오로고록 파와이베 야로다 타와이 완드나 하트 아따 완드나 완드나 타우지 야 근데 맨날 따라가 이놈 맨날 어째 맨날 따라가 이놈 아니 어째 단타 안타 미리나 말하고 나사이에 Okay. Jesus Christ of Nazareth. Yeah. Nazareth to get have Jesus. You are free. That's Anna. And that's a great good. A lot of Chevastow. And that's a great good. A lot of Chevastow. Jesus Simata. Come on, how are you? Man, no tennis to much. Oh, yeah, Mitchell's up. Nasty one to me, Anto Desi. One to me, what the hell? Locate a garibata. Catuludim too. Machakati Rabogaria Baba Baba. Suma, Manosume. Gulema. Gulema. Right. من أرجعنا نين مقدل بتفلق وانت مقدل فلق على الأركي ها إني من بتارك من بارجعنا بتاعنا مود نين أو دي أهون زي قال الله على الأركي أهون قال الله على الأركي نكو أنا هون زي ترجع وانا كده نون نمر يا نون يا نون قل ما يسوع كريستوس نت أوت توه وستي الله منفس يفلقني على جن إن ده اللي بيني على وكم Enna su kamara guba fit ne gaddel kutrasu. Amen. Amen telalle. Amen. Alaten gaddiyallo ne. Amen. By Jesus sim ne tsawu tsawu. Balmi aiche ne metta. Balmi aiche ne hulat. Bahilma aita. Hulat gize. Hulat gize. Esi hilma ne gari ba. Masma tfelgal. Anta ta meslenyalle. Eshi. Na and saw alle. Okay. Hulat saw bezi bekul qomal. Eshi. And set ezi ga qomallech. Eshi. Enna lezemrelle telenyalech. እሺ ናና ናት ለኛ የርኩይ ለዘምርለ ተለኛለች እሺ እንዴ መዝሙር ማኔ እኮ በጣም ወደውልና ወደሷ ጠጋስል ከዛ አንተና አንድ ሰው ተመስሎኛላችሁ በዚህ ጋር በቀጥሉና ከዛ ልንገረ ተለኛለ ልንገረ ዛሬ እንግዲህ ይሄ ግቢ ሁሉ ይፈንዳ ይሄ ግቢ ይፈንዳ በቃ ዛሬ ነግራለሁ ተለኛለ እሺ ከዛም በኋላ ያሳደገኝ አጎቴ አለ እሺ እና በቃ ብዙ አሰቃይቶ ይሉና ወደዚህ በጣፍቼ ወደ አዲስ አበባ የመጣሁትና እሺ ይመጣና ምላሱን አውጥቶ እንዴ ይለኛል አንተ በልሜ ነው በልሜ ነው ኦኬ ልክ አንተ ይፈንዳ ያልክ ስትናገር ምላሱን እያወጣ ይልብኛል አንተ ላይ ያሾፋል አዎ ከዛ እና የውኝና ከተናንተ ወራደት ደግሞ ወንዝ ውስጥ ነው አንተ ሰው ከዛ ቆማል አንተም ተመስለኛል ሌላ ሰው ይመስለኛል ብቻ እርግጠኛ አይደለሁም ግን በዚህ በኩል ላይ ቆም ያለውኝና ረጅም ባብ ውሃ ወንዝ ውስጥ እንደዚህ ይታያል ውሃው በቃ በደንብ ያሳያል ተጋድሞ በቃ በጣም ረጅም ውሃ ነውና ከዛ አንድ ሰው ያን ባረባቡ ተረባቡ ስለው ያነሳውና በዱላ እንደዚህ ይጠመጥመዋል ተመጥሞ ላይ ቁጭ ካረገው በኋላ ዱላው ረጅም ነው በዱላ ይዞት ባቡ በጣም ተምዘምዝገው ይመጣና ጭንቅላቴ ላይ እንደዚህ ለመጠምጠም ይሞክራል ግን አይጠመጠም ባቡ ማለት ነው ከዛ አይነድፈኝም እንደ ሄባ ምላሱ ሁሉ ያመጣ ያወጣል ምላሱ ማለት ነው ይሄ ሄባብ እንዴት ነው አይነድፈኝም እንደ ይላልውኝ መርዙ ሌላ ይተፋል እንደ ይላልውኝና እያልኩ ያለው እንሽላሊት ትመጣለች እንሽላሊት መጣ በግንቡ ላይ ከዛ ያ ልጅ ዱላውን እንደያዘ ሮጦ ድንጋይ አንስቶ እንሽላልቷን ሊመታ ሲል እባቡ እየሮጠ ሄደ አመለጠ ይሄንን አየ ሁለት ልቅ አ ሁለት ልቤ ይቻለው አሜን ኤ አጋንንታይ አታክ ወይም ጥቃት
ከላይ ላይ ሄዷል አሜን ጉልማ ከዛሬ ጀምሮ ነጻ ነው አሜን እግዚአብሔር አስቀድሞ ያንተን ነገር ሊሰራ አስቀድሞ አሳይቷል አሜን አሜን በቅርብ ሰው በቤተሰብ የሚሰራው መንፈስ ተመቷል አሜን አሜን ጉልማ የታገርነ ያርሲ ልጅ ነኝ ያርሲ ልጅ ሂድ ወደ አርሲ አንድ ሰው ጮሆ ኢየሱስ ይበል የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ